ሰላም እንደናችሁ የዩቲዩብ ቤተሰቦች ቤዛ ሰለሞን እባላለሁኝ። ያው እንደሚታወቀው በዚህ ቻናል ላይ የተለያዩ ምግቦችን እንደማበስል ይታወቃል። ዛሬ ደግሞ ይዤላችሁ የቀረብኩት የቦዘና ሽሮ አሰራር ነው። ይህንንም ሽሮ ለመስራት ከሚያስፈልጉን ግብአቶች ውስጥ በደቃቁ የተከተፈ ቀይ ሽንኩርት፣ በደቃቁ የተከተፈ ቲማቲም፣ ምጥን ሽሮ፣ ስጋ የተከተፈ፣ በርበሬ፣ ነጭ ሽንኩርት፣ ዘይትና ቃሪያ ይሆናሉ። እንደዚሁም ቅቤ ለምትወዱ ሰዎች ቅቤ ይኖራል፣ ግን እኔ በሽሮ ቅቤ ስለማልወድ በሶቢ ላይ አዘጋጅቻለሁ። አሁን ወደ ምግብ አሰራሩ ከማለፋችን በፊት ቻናሌን ሰብስክራይብ እንደዚህ የደወል ምልክቱን በመጫን በየጊዜው የሚለቃቸውን ቪዲዮዎች በፍጥነት ያገኙ። ወደ ምግብ አሰራሩ እንለፍ። አሁን በመጀመሪያ ምጣዳችንን ማለት መጥበሻዬን አሰማለሁኝ። ከዛ በኋላ ቀይ ሽንኩርቴን መጥበሻዬ ላይ አረጋለሁኝ ማለት ነው። ቀይ ሽንኩርቱ ደቀቅ ብሎ ቢከተፍ ይመረጣል፣ ምክንያቱም በኋላ ሽሮ ላይ እንዳያፈጥብን ደቀቅ ብሎ እንደዚህ ቢከተፍ ይመረጣል። ቲማቲም አድርጌያለሁኝ። እከርነዋለሁ አሁን አንድ ላይ እንዲበስል። የቲማቲሙን ውሃ በደንብ ተቀርኖ ጨርሷል። አሁን የማረጋው ዘይቴን ነው። እዚህ ጋር ዘይት ብዙ ባታበዙ ጥሩ ነው፣ ቅቤ የምትጠቀሙ ሰዎች። እኔ ግን በኋላ ላይ ቅቤ ስለማላረግበት የሚበቃኝን ያህል ዘይት ተጠቅሜያለሁ። ቅቤ ግን የምታረጉ ከሆነ ዘይቱን ማሳነስ አለባችሁ ማለት ነው። እዛ አብሮ ትንሽ የነጭ ሽንኩርት አስተርፍና አረጋለሁኝ። እንደምታዩት ሽንኩርቱ ቲማቲሙ በደንብ ተቆላልቷል። ስለዚህ አሁን በርበሬን አረጋለሁ። በርበሬ ብዙም አላረግም፣ ትንሽ ነው ማረገው፣ ምክንያቱም ሽሮዬ ምጥን ስለሆነ፣ ምጥን ማለት ደግሞ ከበርበሬ ጋር የተፈጨ ሽሮ ስለሆነ እንዳይቀላብኝ በጣም ትንሽ ለቀለም ያህል በርበሬ አረጋለሁ። ግን ነጭ ሽሮ የምትጠቀሙ ሰዎች በበርበሬ ቀለሙን ማስተካከል ትችላላችሁ፣ በደንብ በርበሬ አርጋችሁ ማለት ነው። እኔ አሁን ብዙም አላረግም፣ ትንሽ አረጋለሁ ማለት ነው። ትንሽ ውሃ አረጋለሁኝ።
እዚህ ላይ መናገር የምፈልገው አንዳንድ ሰዎች ስጋውን ሽሮን በጠበጡ ወይ ደግሞ ሽሮን ካረጉ በኋላ ነው ስጋውን በሌላ መጥበሻ ሰርተው የሚሰሩት። ግን እኔ ስጋውን አብሬ ነው ማቁላላት የምፈልገው፣ ምክንያቱም የስጋውን ጣዕም ሽሮ ላይ ማግኘት ፈልጋለሁ ማለት ነው። እንደዚህ መንገድ ይሰራል። እስቲ እናንተ ሞክሩት ይሄንን መንገድ። እኔም በመጀመሪያ ስጋዬን ነው ማረገው። ለትንሽ ደቂቃ ከጠበስኩት በኋላ ሽሮዬን እነሰንሳለሁ ማለት ነው። ምናልባት ሽሮን ለማሸት ወይ ደግሞ ለማደባለቅ ይከብድ ይሆናል ስጋ ከገባ በኋላ። ነገር ግን የስጋውን ጣዕም ለብቻ መጥበሻ ላይ ጠብሰን እዚህ ጋር ስናደርገው አናገኘውም የስጋውን ጣዕም። ስለዚህ ይህንን መንገድ ነው የሚሰራበት። እናንተም ሞክሩት። እሺ አሁን ስጋዬ እንደዚህ ከሆነ በኋላ እሳቴን ቀነስ አረግና ሽሮዬን እነሰንሳለሁ ማለት ነው። እሳቴን መቀነሰው ያው እንዳይቃጠልብኝ ነው። ለትንሽ ሰከንድ ያህል ሽሮዬን በዚህ መልኩ አሸዋለሁ። እንደዚህ መልኩ ካሸሁት በኋላ ውሃዬን አረጋለሁ። እሳቴንም ጨምራለሁ ማለት ነው። አደባልቄ ተመልሼ እመጣለሁ። እሺ ሳደባልቀው ይሄንን ይመስላል። ከዛ በኋላ አሁን በራሱ እንዲንተከተክ እከርነዋለሁ ማለት ነው። ሲንተከተክ ተመልሼ እመጣለሁ። እሺ እንደምታዩት የተንተከተከ ነው። እሳቴን ቀንሳለሁ። አሁን ለማቅረብ ዝግጁ ነው። ወደ ማቅረቡ